ሰላም ሰላም ውድ የኢትዮ ዓለም ክችን ቤተሰቦች በጠቅላላ ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬ በጠየቃችሁኝ ጥያቄ መሰረት ለስሙዚሽ እና ለጁሶችሽ የምትጠቀማቸውን ግብአቶችሽ እና ፓውደሮቹን እስቲ በፎቶ እያደረግሽ አሳየኝ ብላችሁ ለጠየቃችሁኝ እህቶቼ ይዤላችሁ መጥቻለሁኝ ማለት ነው። እዚህ ጋር እንደምታዩት ሱፐር ቤሪ አለኝ። ሱፐር ቤሪ እንግዲህ ቤሪ የተባሉት ሁሉ ነገር አለበት። ብላክበሪ፣ ብሉበሪ፣ ስትሮበሪ፣ ራስበሪ ሁሉ ቤሪዎች አሉበት። ጥቅሞቹም እዚህ ጋር እንደምታዩት በጣም ብዙ ጥቅሞች አሉት እና እሱን አሁን እያንዳንዱን ነገር እንዴት እንደምጠቀም በሂደት አጠቃቀሙንም አሳያችኋለሁኝ። እስከ መጨረሻው ተከታተሉኝ። በመቀጠል ደግሞ እዚህ ጋር የምጠቀመው ቺያ ሲድ ነው። ቺያ ሲድን በተለያየ መንገድ መጠቀም ትችላላችሁ። በፖሬጅ፣ በፑድን፣ በስሙዚ እንዲሁ በጥብጣችሁ በትኩስ ውሃ በጥብጣችሁ መጠጣት፣ በተለያየ ነገር መብላት ትችላላችሁ። ለምሳሌ በጥቂቱ እንግዲህ እዚህ ጋር በፊትም ገልጬላችኋለሁኝ። አንቲኦክሲደንት ነው፣ ፋይበር አለው። ብላት ደም ብዛት ላለብን ሰዎች፣ ሃይ ኮሌስትሮል ላለብን ሰዎች፣ የልብ በሽታ የልብ ችግር ላለብን ሰዎች በጣም ይጠቅመናል ማለት ነው። በመቀጠል ደግሞ ማሳያችሁ ይሄኛው ፓውደር በጣም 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 ምርጥ ነው። አካው ፓውደር ይባላል። ከሱፐር ቤሪው ጋራ ይቀራረባል፣ ግን ይሄኛው በጣም ኮንሰንትሬትድ የሆነ ነው። በጣም ብዙ ቤሪዎች እና ፍሩቶች አሉበት። አሁን እንደምታዩት እቺ 125 ግራም ናት። ለዚህ በእኛ ሀገሩ ካረንሲ 15 ፓውንድ ነው የሚገዛው እና በጣም በጥቂቱ በትንሹ ነው የምትጠቀሙት እና ሲሚላሪቲ ያለው ከሱፐር ቤሪው ጋራ ማለት ነው። እና እኛ ይሄኛውን በተለያየ ነገር መጠቀም እንደዛ በስሙዚም መጠቀም እንችላለን። በኋላ አሳያችኋለሁ አጠቃቀሙን ማለት ነው። እንግዲህ ይህን ሁለቱን በጣም የምወዳቸው ግብአቶች ነው እና ገዝታችሁ ብትጠቀሙ ደስ ይለኛል ማለት ነው። በመቀጠል ደግሞ እዚህ ጋር እንደምታዩት ስፐሩሊና አለ። ስፐሩሊና በጣም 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 ምርጥና ብዙ ጥቅሞች ያሉበት ነው። እዚህ ጋር የምጠቅስላችሁ በጥቂቱ ነው። በነፊቱ ሃይ ኒውትሪሽን አለው፣ አንቲ ኦክሲደንት አለው፣ አንቲ ኢንፍላማቶሪ አለው፣ ካንሰርን ቱማን ፋይት ያደርጋል፣ ደም ብዛትን ፋይት ያደርጋል፣ ይቀንስልናል፣ ለስኳር በሽታ ይጠቅመናል፣ መስል ዲስኦርደር አለብን ወይ ደግሞ ኢምፕሩቭ ያደርግልናል፣ መስላችንን ኤክ የሚያደርግ ከሆነ ማለት ነው። እና ጥቅሙ ብዙ ነው። እዚህ ጋርም ደግሞ ዲቶክስ ሱፐር ፉድ ነው። ይሄኛውም ስፓሩሊና አለበት። እዚህ ውስጥ የሌለ ነገር የለም። እውነት በትንሹ ነው እዚህ ጋር የምነግራችሁ ማለት ነው። አሸዋገንዳ የሚባል አለ። የተለያየ ግብአቶች አሁን እዚህ ጋር እንደምታዩት እዚህ ጋር የሆነ ስር ነው የሚመስለው እና ይሄኛውን ስሩ የዛፉ ስር ነው ተፈጭቶ የምጠቀመው ማለት ነው። እዚህኛው ውስጥ ብቻ በጣም ብዙ ጥቅሞቹን ታያላችሁ። እንግዲህ ሰዓትም ስለሌለኝ ሁሉንም ጠርቼ ስለማልጨርስ በጽሁፉ ገልጬላቸዋለሁ ማለት ነው። እዚህ ጋር ለፖሬጅ ስፔሻሊ ይሄኛው ሜንሊ ለቁርስ ነው የምንጠቀመው። እንደ ፕሮባዮቲክ ነው። ይሄኛው ደግሞ ሚክስ ቺያ ሲድ አለበት፣ ተልባ አለበት፣ ሄም ሲድ አለበት እና ይሄም በብዛት ለቁርስ ነው የምንጠቀመው። ፖሬጅ ውስጥም ስሙዚ ውስጥም ማስገባትም ይቻላል። ይሄኛውም ያው ሊስት ውስጥ እንትን አልጻ ስዕሉን እንግዲህ ይሄኛው በጣም ስለምታወቁት ታገኛላችሁ። ለም ሁላችንም እንጠቀማለን ብዬ በማሰብ ነው አላስገባውም ማለት ነው። ይሄ ሜንሊ ለብሬክፋስት ነው በብዛት የምጠቀመው ለልጆቼም ለራሴ ማለት ነው። በመቀጠል ደግሞ የምጠቀማቸው ለስሙዚ ለተለያዩ ነገሮች የምጠቀማቸው ይሄኛው ከሶስት አይነት ሲዶች የተሰራ ነው። ሰንፍላወር ሲድ፣ ፓምኪን ሲድ እና ፍሌክስ ሲድ ወይም ደግሞ ከተልባ የተሰራ ነው። ደንበኛ ኃይለኛ ፕሮባዮቲክስ ነው። ቲኔጀር ላላችሁ ልጆች አድቫይስ አድርጋቸዋለሁ። በመቀጠል ደግሞ እዚህ ጋር የቪገን ፕሮቲን አለኝ ፓውደሩ ማለት ነው። ይሄኛውን ለልጆቻችን ለራሳችንም ሼክ ሚልክ ሼክ ስንሰራ የተለያየ ሼኮችን ስንሰራ ወይም ደግሞ ስሙዚ ውስጥ አድርገን መጠቀም እንችላለን። ቲኔጀር ላላችሁ ሰዎች ይሄኛውን ብትጠቀሙ በጣም ይጠቅማችኋል።
ተጠቀሙበት። በመቀጠል ደግሞ እዚህ ጋር ስለዚህ ጥቅም ተናግሬም አልጨርስም። ረሺን ማሽሩም ይባላል። አንዷ እህቴ ጠይቃኝ ነበረ። በጣም ስለዘገየውብሽ በጣም ይቅርታ ጠይቃለሁኝ። ስለዚህ ጥቅም አውርቼም ዘርዝሬም ልጨርስ አልችልም። ይሄኛው በታብሌት ፎርሙ ነው። በፓውደር ፎርም አለ። ፓውደሩን ገዝታችሁ ለልጅ አዋቂ አይልም፣ በእናታችሁ ተጠቀሙበት። እንግዲህ እዚህ በፒክቸር ላይ እንደምታዩት ይሄ በፓውደር ፎርም ነው። በነፊቱ ለኩላሊት ላለብን ሰዎች፣ ሊቨር ችግር ላለብን ሰዎች፣ ለካንሰር ቹማ ፋይት ያደርጋል። ዳይቤቲክ፣ ለአስማ ላለብን ሰዎች ኢሚኖ ሲስተማችንን ቢውልድ ያደርጋል። ደግሞ አንግዛይቲ ያለብን ወይም ደግሞ ከዲፕሬሽንም ዲፕሬሽን ላለብን ሰዎች፣ ኮልደን ፍሉ፣ ጉንፋን በጣም እኔ ብያችሁ አልጨርስም። ገብታችሁ ራሳችሁ ሰርች አድርጉትና ገዝታችሁ ብትጠቀሙ የእውነት ከሁሉም በላይ ይሄኛውን ኢንካሬጅ እና አድቫይስ አድርጋችኋለሁ። ፕሊስ ግዙና ተጠቀሙበት። ይሄ ለእኔ ነምበር 1 ነው። ተጠቀሙበት ማለት ነው። እዚህ ጋር ደግሞ ቫይታሚን ሲ ፓውደር ነው። በእኔ ይሁንባችሁ እመኑኝ እምላችሁ፣ በእኔ ይሁንባችሁ እያልኩኝ እንግዲህ በእናታችሁ ሰርች አድርጉ። በእኔ ይሁንባችሁ እያልኩኝ ሌላ ነገር ሀፕን ከሆነ ደግሞ አለምናት ብላችሁ እንዳትከሱኝ ማለት ነው። የቫይታሚን ሲ ፓውደር ታብሌት ሁላችንም አምሹር እንደምንወስድ እናውቃለን። ከታብሌቱ ይሄኛው ፓውደሩ በጣም በነፊሻል ነው። ቶሎ ብሎ በደማችን ውስጥ ተቀላቅሎ የመስራት ኃይል አለው። ጥቅሙ እንግዲህ እንደምታዩት እዚህ ጋር በጣም ብዙ ጥቅሞች አሉት። ይሄኛውን በጁስ መጠጣት ትችላላችሁ። በውሃ በጥብጣችሁ ጧት መጠጣት ትችላላችሁ። በቃ ከታብሌት ይሄኛው አድቫይስ ይደረጋል። እኛ ስሙዚ ስሰራ ጨምርበታለሁ። ላይክ መግባት ያለበት ቦታ ላይ ሞር ቫይታሚን ሲ ያሉበትን ስሙዚዎች ጁሶችን ስሰራ ይሄኛውን እጨምርበታለሁኝ። በጣም ምርጥና ጤናማ ነው። በቀላሉ ከሰውነታችን ተደባልቆ ከደማችን ተቀላቅሎ የምሰራ ፋስት ኢፌክቲቭ ነው። ተጠቀሙበት ማለት ነው። አሰራሩ ኢንስትራክሽን ላይ አለ። በጣም ትንሽ ነው። የቲስፑን ሲሶውን ነው የምትጠቀሙት። 1/4ኛውን ወይም ደግሞ እንግዲህ ዲፔንድ ኦን ካፕ የምትጠቀሙበት ሀፍ ቲስፑን ወይም ደግሞ 1/4ኛው መጠቀም ነው ያለባችሁ። አታብዙ። ኳንቲቲው እዛ አጠቃቀሙ ይናገራል። እሱን እንግዲህ ቀስ እያላችሁ እያነበባችሁ መጠቀም ትችላላችሁ ማለት ነው። ኢንስትራክሽን አለው እንግዲህ በቲስፑን ኳርተር ኦፍ ቲስፑን ብያቸዋለሁኝ። እንደዛ ብትጠቀሙት በጣም አሪፍና ጤናማ ነው። እኔ ወድጄዋለሁኝ። በጣም ጠቃሚ ነው። እንዳልኳችሁ ኢንስትራክሽን በቀላሉ ተጽፎልናል። ፎሎ ማድረግ እንችላለን። ይሄኛውን ብትጠቀሙ በጣም ደስ ይለኛል ማለት ነው። ከተጠቀምኩት ቫይታሚኖች እና ፓውደሮች ሁሉ ይሄኛውም በነምበር 1 ፕራዮሪቲ ያስቀምጣለሁኝ። አሁን በውሃ በጥብጬ እንዴት እንደምጠጣ አሳያችኋለሁኝ። ትንሽዬ የሻይ ማንኪያ 1/4ኛ በጣም ትንሽ እሱን ታደርጉና በውሃ ወይም ደግሞ በጁስ እንደፈለጋችሁ መጠጣት ትችላላችሁ። ስትሮንግ ነው። ትንሽዬ ውሃ ታደርጉና ፓውደሩን ዳሉት እስኪሆን ድረስ ታማስሉትና የተባረከ ይሁን መጠጣት ነው ማለት ነው። ጧት ተነስታችሁ ጅው አድርጉትና የታባቱ ይሄ በቃ ደማነስ ምናምን እናስወግዳለን። በእንደዚህ ጉንፋን ምናምን በዚህ ፋይት እናደርጋለን እና እንድትጠቀሙ እጋብዛችኋለሁ ማለት ነው። እና እኔ ጠቅሞኛል፣ ተጠቀሙበት ውዶቼ። በመቀጠል ደግሞ አሁን ቅድም እንግዲህ ከዘረዘርኩላችሁ በኋላ አሳያችኋለሁ ብዬ ነበር። ሱፐር ቤሪ እዚህ ጋር በጣም ግማሽ የሻይ ማንኪያ አሁንም ወስጄ ትንሽዬ ነው ማሳያችሁ። ይሄኛው ኖርማሊ 2 ቲስፑን ነው የሚለው ኢንስትራክሽኑ ላይ። እኔ ግን አሁን በስሙዝም ስለምሰራ ስለማሳያችሁ በትንሹ እንዴት በውሃ በጥብጣችሁ መጠጣት እንዳለባችሁ ላሳያችሁ ነው። ይሄኛውን ማለት ነው። በስሙዚ ብቻ መሆን የለበትም። በጣም አሪፍ ነው፣ ጤናማ፣ ተጠቀሙበት።
በቃ ምንም ጣዕሙ ምናምን ጎመዝዝ ወይም መር ነገር ምናምን የለበትም። እና አሁን ደግሞ በስሙዚ ሰርቼ አሳያቸዋለሁ ማለት ነው። እዚህ ጋር ለሳምፕል ላሳያችሁ ነው። ኦልሬዲ ነው በፊትም ስለሰራሁትኝ በተለያየ ቤሪ በተለያየ ነገር ውስጥ የግድ ቤሪ ሚክስ ቤሪ ብቻ መሆን የለበትም የምንሰራውና በተለያየ ነገር መስራት ትችላላችሁ። አሁን እንዳያችሁት ግማሽ የሻይ ማንካ መጨመር ትችላላችሁ። አንድ አይነት ብቻ መሆን የለበትም። አሁን ይሄ ፕሮባዮቲክስ ያልኳችሁ ቺያ ሲድ አለበት፣ ሄም ሲድ አለበት እና የተልባ ትንሽዬ የተልባ ሲድ አለበት። ከዛ እሱን ጨምረን ወተት ኦት ሚልክ ጨምረን ብሌንድ እናደርጋለን። አሁን በቀላሉ መስራት ትችላላችሁ። አምሹር በፊትም ሰርቻለሁኝ። ይሄኛውን አሁን ሳምፕል ነው ማሳያችሁ ማለት ነው። ተከታተሉኝ። ይሄ ለራሱን የቻለ ምግብ ነው። እውነት ቁርሳችንን እንደዚህ ሰርተን ብንበላ 5 በቃ ለስታን 5 ሚኒት ነው ወስድብንና ይሄንን ሁለቱን ብቻ ነው ተጠቀምኩት። ያኛው አካ ፓውደሩን መጨመር እንችላለን፣ ግን አሁን በዚህኛው ላሳያችሁ ብዬ ነው። በዚህም መስራት እንችላለን። ይሄኛው በጣም ስትሮንግ ነው። ጥቁረቱን አያችሁ? ኮንሰንትሬት ከመሆኑ የተነሳ በትንሽዬ ውሃ በጥብጬ ከለሩን አሳያችኋል። እንግዲህ ጥንጥዬ ነው የጨመርኩበት። ብርጭቆ ላይ ስታደባለቁት ፐርፕል ነው የሚሆነውና ራሱ ፐርፕል ነገር ነው የሚሆነው። እንግዲህ በጣም ጥንጥዬ ናት የጨመርኩበትና ፓወርፉል ነው። እነዚህ የተለያየ ፍሩቶችን አንድ ላይ ላንበላ እንችላለን እና እንደዚህ ኮንሰንትሬት ተደርጎ የተሰራውን መብላት እንችላለን። በመቀጠል ደግሞ የስፐሩሊና ጁስ ስሙዚ ሰርቼ ያሳያቸዋለሁ። እዚህ ውስጥ ማንጎ፣ ኪዊ እና ስፒናች እና ኬልስ ፍሮዝን ውስጥ አድርጌ ያስቀመጥኩት አለ አዘጋጅቼ ማለት ነው። ስፐሩሊናውን አያችሁ? በጣም አረንጓዴ ነው። በጣም ፓወርፉል ነው። ትንሽ ነው የምትጨምሩት፣ የመጨረሻ ትንሽ እና ከዚህኛውም የዲቶክስ ማድረጊያውንም የመጨረሻ ትንሽ ነው የምትጨምሩበት። 1/4 የሻይ ማንኪያ ማለት ነው። አሁንም ውሃና እዚህ ጋር የምትጠቀሙ ኖርማሊ በኮኮናት ውሃ ነበር የምትጠቀመው ስለሌለኝ ትንሽዬ ወተትና ሜንሊ ውሃ አርጌ ፈጫለሁ። በፈለጋችሁ መጠቀም ትችላላችሁ እናንተ። እዚህ ሱካር አልጨምርም። እንደምታዩት እኔ ምንም ጣፋጭ ነገር አልጨምርም። ኦልሬዲ ፍሩቱ ማንጎ እና ኪዊው ያጣፍጠዋል። የግድ አያስፈልግም እንትን መጨመር ማለት ነው። በጣም ሪች በጣም ጤናማ ምርጥ የስሙዚ አሰራርን በቀላሉ እንደዚያን ነገሮችን ገዝተን ራሳችንን ማከም እንችላለን ማለት ነው። ፕሊዝ ሰርታችሁ ተጠቀሙ፣ ግዙና ተጠቀሙ። እንግዲህ ፒክቸሩ ላይ አስቀምጬላችኋለሁ። ጥቅሞቹም እንግዲህ በጥቂቱ እንደዚህ ሰርቼ ጨርሻለሁኝ። ከለሩ ለራሱ ሲያምር በጣም ምርጥ ጤናማ ያሚ እና እንግዲህ ለዛሬው ያሳያችሁት ለጠየቃችሁት ጥያቄ መልሻለሁ ብዬ አስባለሁኝ። እንግዲህ ከጠቀማችሁ እንግዲህ ተጠቀሙበትና አስተያየታችሁን ደግሞ አስቀምጡልኝ። እንድሰራላችሁም ደግሞ የምትፈልጉት ካለ በኮሜንት ላይ አስቀምጡልኝና እንዳሁኑ እሰራላችኋለሁ ማለት ነው። እግዚአችሁን ወስዳችሁ ስለተከታተላችሁኝ እግዚአብሔር አምላክ ያክብራችሁ፣ ይባርካችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነቷን ይስጥልን። በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። ላይክ ሼር በማድረግ ማድረጉን ደግሞ እንዳትረሱ። አዳዲሶቻችሁ ደግሞ ሰብስክራይብ በማድረግ ኦል የምትሏን በመንካት ቤተሰብ እንድትሆኑ በትህትና ጠይቃለሁኝ ማለት ነው። እንግዲህ ግዛችሁን ወስዳችሁ ለተከታተላችሁኝ እህቶቼ፣ ወንድሞቼ ጠቅላላ ሁላችሁንም በጣም ከልቤ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወዳችኋለሁ። ባባይ